በ1960ዎቹ ሀገራችንን ይመራ በነበረው መንግስትና ጫን ያለ ጥያቄን ባነሱ ወጣቶች መካከል በነበረው ቅራኔ የህብረታቸው መሪ በተገደለ ጊዜ የተደመጠ የተማሪዎች የጥያቄ ጩኸት ጥላሁን ለምን ለምን ሞተ? ጠንካራ ጥያቄያቸው ጠንካራ ርምጃን አስከትሎ ለበርካቶች የተሰጠው ምላሽ ድብደባና ሞት ነበር። ዛሬ ደግሞ ካምላክነት ክብሩ ወደ ሰው ገጽታ ከሰውነት ወደ ባርነት ባርነትን በስቶበት የታላቅ ወንጀል ቅጣት ለሆነው ለመስቀል ሞት እንኳን እሺ አለ። ይህን ሁሉ ራስን የማዋረድ ቁልቁለት ፈቅዶ የተንደረደረው ኢየሱስ ለምን ሞተ? ለምን ሞተ? ለምን ሞተ? ለምን ሞተ? ለምን ለምን ሞተ? ግን ለምን ለምን ሞተ? ለምን ለምን ሞተ? ኢየሱስ ለምን ለምን ሞተ ብለን እንጠይቅ። ከምናገኘው ምላሽ ህይወትን እንጂ ሞት እንደማናተርፍ እሙን ነው። እንደሚታወቀው በተከታታይ በኤልሻዳይ የቴሌቪዥን ስርጭት የሚቀርበውን የ50 ቀናት የኢየሱስ ክርስቶስ ሞትና ትንሳኤ በሰው ልጆች ውስጥ ያለው ፋይዳ እየተላለፈ ነው ያለው። ዛሬ ከኔ ጋር የምንመለከተው የኢየሱስ ክርስቶስ ሞትና ስቃይ ወይም መስቀል ለጋብቻ ያለው ፋይዳ ምንድን ነው? ሞቱ ስቃዩ በጋብቻ ህይወት በቤተሰብ ህይወት ያለው ፋይዳ ምንድነው የሚለው ነው የምንመለከተው። ሁላችንም እንደምናውቀው የኢየሱስ ክርስቶስ በመስቀል ላይ መሰቀልና መሞት ዘርፈ ብዙ ለሆኑ የሰው ከእግዚአብሔር ጋር ሰው ከሰው ጋር ላለው ግንኙነት ከራሱም ጨምሮ ላለው ግንኙነት ትልቅ ፋይዳ ያለውና ወሳኝ ነገር መሆኑን እናውቃለን። በመጀመሪያ የክርስቶስ በመስቀል መሰቀልና መሞት የተበላሸን የሰው ልጅ ግንኙነት ለማደስና ለመፈወስ ነው። ይህ ማደስና መፈወስ የሚጀምረው ሰው ከፈጣሪው ጋር ያለው ግንኙነት እንደሆነ ሁላችንም እናውቃለን። ከራሱ ከእግዚአብሔር ጋር በመጣላቱ የተነሳ የክርስቶስ መሞት የክርስቶስ መሰቃየት ያንን የተበላሸው ለማደስና ከእግዚአብሔር ጋር መጣላትም ደግሞ የሚጠይቀውን ዋጋ ለመክፈል እንደመሆኑ መጠን ይህንን ያስፈልገው ነበር። ሰው ከራሱም ጋር እንኳ ለመታረቅ ይህ የክርስቶስ ሞት እጅግ ያስፈልግ ነበር። ምክንያቱም መጽሐፍ ቅዱስ እንደሚነግረን ደም ሳይፈስ ስርየት የለም፣ እርቅ የለም፣ ሰላም የለም። ስለዚህ እንደ እግዚአብሔር ቃል የክርስቶስ ኢየሱስ መሰቀልና መሞት ሰው ከራሱ ጋር ለማስታረቅ ከራሱ ጋር ሰላም ለመፍጠር ያስፈልገው ነበር። ዛሬ ዋነኛ ትኩረታችን የሆነው ሰው ከጋብቻው ጋር ላለው ህብረት ወይም ቤተሰባዊ ግንኙነት የክርስቶስ ፋይዳ መሰቀልና መሞት ምን ፋይዳ ያለው ብለን ስንጠይቅ ከመጽሐፍ ቅዱስ የምንረዳው አንድ መሰረታዊ ሐሳብ አለ። በኤፌሶን መልእክት ምዕራፍ 5 ቁጥር 25 ላይ እንደዚህ የሚል ቃል እናገኛለን። ባሎች ሆይ ክርስቶስ ቤተ ክርስቲያን እንደወደዳት ራሱንም ስለ እርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ ይላል። እዚህ ላይ ባል ከሚስት ጋር የሚኖረው የፍቅር ግንኙነት ዋነኛ ሞዴል ወይም ምሳሌ አድርጎ ያቀረበው የጌታችን የኢየሱስ ክርስቶስ የኃጢአተኞች መውደድና የራሱ የሆነ አካል በምድር የመመስረት ጉዳይ ነው። ይህችም ቤተ ክርስቲያን ናት። ቤተ ክርስቲያን ወደዳት ነው የሚለው። የወደዳት እስከ መስቀል ሞት እንደሆነ ይነግረናል። ያለምንም ቅድመ ሁኔታ እንደወደዳት። ይህ ፍቅር በብዙ የኦሪጂናሉ የግሪክ ቃላት እንደምናውቀው እዚህ ላይ የተጠቀሰው የክርስቶስ ቤተ ክርስቲያን ወይም አጥያተኞች የነበሩት ሰዎች በደሙ ዋጅቶ የራሱ ሕዝብ አድርጎ እንደ ቤተ ክርስቲያን እንደ ተቋም ሲፈጥራቸው በምድር የከፈለ ዋጋ የራሱ ደም ነው። ምን አይነት ፍቅር ነው ይሄ ብለን ስንጠይቅ ቅድመ ሁኔታ የማይጠይቅ ፍቅር ነው። ምላሽ የማይጠይቅ ፍቅር ነው። ራሱ በነፃ እንደወደደ ያለምንም ቅድሚያ እንደወደደ ምንም ስቦታ አይደለም። ኢየሱስ ክርስቶስ ቤተ ክርስቲያን ከመሆኗ በፊት
ቤተ ክርስቲያን ማለት የሰዎች ህብረት ነው። ሰዎች ናቸው። አጥያተኞች ነበሩ፣ ዓለማውያን ነበሩ፣ የእግዚአብሔር ፍርድና ቁጣ የሚጠብቃቸው ነበሩ። ስለዚህ ክርስቶስ እግዚአብሔር አብ የሚጠይቀውን መስዋዕታዊነት በመክፈሉ ምክንያት በምትክም በመሞቱ ሰዎችን አዳነ፣ ቤተ ክርስቲያን አድርጎ ሰራቸው። የዚህ አይነቱ ፍቅር ቅድመ ሁኔታ የማይጠይቅ እና ዘላለማዊ ፍቅር ነው። እኛ ብዙ ጊዜ ፍቅር ከምንለው ስሜታዊ ፍቅር በጣም ያለፈ፣ ምክንያቱም ስሜታዊ ፍቅር ብዙ ራስ ወዳድነት ላይ ያተኮረ የሆነ ነገር ከመውደድ ወይም በሆነ ነገር ከመሳብ የተነሳ የሚወደድ መውደድ ወይም ፍቅር ሳይሆን በእግዚአብሔር በራሱ ውሳኔ የሚደረግ መለኮታዊ ፍቅር ነው። በነፃ መቀበል፣ በነፃ የራስ ማድረግ፣ በነፃ ዋጋን መሰረዝ ነው። ስለዚህ ወደ ጋብቻ ስንመጣ ባሎች የተጠየቁት ፍቅር ክርስቶሳዊ ፍቅር ነው። ባሎች ሆይ ሚስቶቻችሁ ልክ ክርስቶስ ቤተ ክርስቲያን እንደወደዳት ውደዱ ሲል ያለምን ቅድመ ሁኔታ ሚስቶቻችሁን ውደዱ። ለአንድ እግዚአብሔር ለሚፈራ ወይም ክርስቲያን ለሚብል ባል የተሰጠው መለኪያ፣ ሚስቱ የሚወድበት መለኪያ በስሜት ላይ የተመሰረተ መለኪያ አይደለም። በራሷ ማንነት ላይ የተመሰረተ መለኪያ አይደለም። በሚለዋወጠው የሰው ልጆች ስሜት ላይ ያረፈ ፍቅር አይደለም። ክርስቶስ በመስቀል ላይ በመሞት ለቤተ ክርስቲያን ያሳየው ፍቅር ነው። ስለዚህ ባሎች፣ ክርስቲያን ባሎች፣ እግዚአብሔር የሚፈሩ ባሎች የተሰጠን መለኪያ ክርስቶሳዊ ፍቅር፣ ያለምንም ቅድመ ሁኔታ ሚስቶቻችን እንድንወድ ነው። ይህ ለባል ብቻ የተሰጠ ባይሆንም ባል እንደ ቀዳሚነቱ፣ እንደ ራስነቱ፣ እንደ መሪነቱ በሌላ ነገር ለሚስቱ አመራር እንደሚያሳይ፣ ቅድሚያም ሄዶ መንገድ እንደሚያሳይ፣ ያለምንም ቅድመ ሁኔታ የሚሰጠውን ክርስቶሳዊ ፍቅርን በማሳየት መሪነት ይጠበቅበታል ማለት ነው። የእግዚአብሔርን ፍቅር ለሚስቱ በማሳየት ያንን ፍቅር ከሚስቱ ለማግኘት የሚሰራው ስራ አለ ማለት ነው። ይህም ስራ ራሱን አሳልፎ እስከ መስጠት መስዋዕታዊነት ያለበት ፍቅር ነው። ራስን መስጠት ያለበት ፍቅር ነው። አገልጋይነት ያለበት ፍቅር ነው። ለሌላው ጥቅም ራስን መስዋዕት ማድረግ የሚጠይቅ ፍቅር እንደሆነ ከእግዚአብሔር ቃል እንረዳለን። ስለዚህ የክርስቶስ ኢየሱስ መሰቀልና መሞት እውነተኛ እግዚአብሔራዊ ፍቅር ለትዳር ጓደኛ ለመግለጥ አይነተኛ እና መጽሐፍ ቅዱሳዊ ምሳሌያችን እና የሁልጊዜም ሞዴላችን ነው ማለት ነው። ስለዚህ ሁላችንም በዚህ ጊዜ ልንረዳው የሚገባን ትልቅ እውነት ምንድን ነው ቢባል ልንጠይቀው የሚገባው ጥያቄ እኔ ለሚስቴ ያለኝ ፍቅር ምን አይነት ነው? በእርሷ ላይ ባለኝ የስሜት ፍቅር የተመሰረተ ነው? ለእኔ ባላት አገልግሎት ላይ የተመሰረተ ነው? እኔን ደስ ከማሰኛቷ ጋር የተያዘ ፍቅር ነው? ወይስ ደግሞ ቅድመ ሁኔታን የማይጠይቀው የክርስቶስ ፍቅር እኔ ተቀብዬ በክርስቶስ ፍቅር ውስጥ ተሞልቼ ለሚስቴ የማስተላልፈው ፍቅር ነው ብለን እያንዳንዳችን ልንጠይቅ ይገባናል። ይህንን ስንጠይቅ ነው፣ ይህንን ደግሞ ስንታዘዝ ነው ዛሬ ከገጠመን ዘርፈ ብዙ የጋብቻና የቤተሰብ ችግር ወጥተን የእግዚአብሔርን ፍጹምና አስደናቂ ፍቅር በሰው ልጆች መካከል በመግለጽ የእግዚአብሔርን ብርሃን ለዓለም ማብራት የምንችለው። ስለዚህ ከዚህ እውነት ተመስርተን ያላገባንም ሰዎች ያገባንም ሰዎች ምናልባትም ይህንን ፍቅር ባለመረዳትም ትዳራችን የመሰረትን ሰዎች ልንጠይቀው የሚገባው ብርቱ ጥያቄ አለ። የመጀመሪያ ያላገባን ሰዎች የምናገባቸው ሚስቶቻችን ወይም የትዳር ጓደኞቻችን ባሎች ከሆንን በባልነታችን የእግዚአብሔርን ፍቅር በመግለጥ ለሚስቶቻችን ምላሽ የማይጠይቀው ቅድመ ሁኔታ የማይጠይቀው ክርስቶሳዊ ፍቅር ለእኛ በመስቀል ላይ እንደተገለጠ ለሚስቶቻችን የመግለጥ ኃላፊነት እንዳለብን አውቀን መግባት በጣም ትልቅ ቁም ነገር ነው። በሁለተኛ ደረጃ ያገባን ሰዎች ለሚስቶቻችን ይህንን ፍቅር ሳንታክት በመስጠት ባለጠጎች እንድንሆን እግዚአብሔርን መጠየቅና መለመን ይገባናል። በዚህ ዘመን ከምንጊዜም ይልቅ ባለንበት ዘመን አመፅ እየበዛ የሰው ልጆች ከፈጣሪያቸውም ጋር ሆነ ከራሳቸው ጋር አጠገባቸውም ካለው ሰው ጋር ያላቸው ግንኙነት እየተበላሸ ስለመጣ በስሜታዊ ፍቅር ላይ በተመሰረተ ሁኔታ ብቻ ወደ ትዳር የመግባትና ከዛ በኋላ የትዳር ጓደኛችን የምትሰጠንን በማሰብ የመውደድ
ለጥሩ ነገር ጥሩ የመመለስ ዝንባሌ አለ ራስ የመውለድ ድር ዝንባሌ አለ ከሱወተን በነጻ የትዳር ጓደኛችን ክርስቶስ በመስቀለኛ የገለጠው ፍቅር በመገንዘብ ልናስተላልፍ እንደሚገባን የዚህ ኃላፊነት እንዳለብን የዚህ ተልእኮ እንዳለብን መገንዘብ በጣም ያስፈልጋል። ሌላ የነኔ ክርስቶስ ፍቅር በመስቀል ላይ ለኛ መሰቀሉ የኛ ምትክ ሆኖ በመስቀል ላይ እግዚአብሔር ለኛ ዳይ ከፈለበት መስዋዕታዊ ስራ እንደሰራ ስናስብ እውነተኛ የፍቅር ግንኙነት ሁሉ ከዚህ ፍቅር ይመነጫል። ከራሳችን ጋር ላለ ግንኙነት፣ ከእግዚአብሔር ጋር ላለ ግንኙነት፣ ከትዳር ጋር ጓደኞቻችን ጋር ላለ ግንኙነት የክርስቶስን ፍቅር መረዳትና ተረድቶም ለኔ ሞቷል ብሎ ለራሳችን በማድረግ ያንን ፍቅር ከእግዚአብሔር ወስደን ከእግዚአብሔር ጋር በዚህ ፍቅር የሚጠበቀን እግዚአብሔር ለነታረቅ ይገባናል። ለሌላውም ደግሞ ለናንጸባርቅ ኃላፊነት አለብን። እግዚአብሔር ሁላችንም በዚህ ጉዳይ ይርዳን። አሜን። Jesus, guide us, we're done. Jesus, guide us.